ሰላም ሰላም ቤተሰቦች እንዴት ናችሁ? ዝናሽ ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ምንድነው? ፊት ለፊት ተደረደርሽው ምናምን እንዳትሉኝ። እንግዲህ ያው አሳያችኋለሁ፣ በጣም ይጣቅማችኋል ብዬ ነው ይዤላችሁ የመጣሁት። በእውነት ነው የምላችሁ፣ በቃ በጣም ይጣቅማችኋል። እንደኔ የእውነት የተቸገራችሁ ካላችሁ ይሄንን ቪዲዮ ትጠቀሙበታላችሁ ብዬ ነው ይዤላችሁ የመጣሁት። እንግዲህ የኪችን እቃዬን ኮተቱን ብረት ድስቱን ፊት ለፊት ዝርግፍ አድርጌ እንደምታዩት እየታየውኝ ነው። አሳያችኋለሁ፣ ነግራችኋለሁ፣ ለምን እንደዚህ እንዳወጣሁት ዛሬ አስረዳችኋለሁ። ከዛ በፊት ግን ሰብስክራይብ አድርጋችሁ ለተቀላቀላችሁ እህቶቼ እንኳን ሰላም መጣችሁልኝ። አብረን ለነበርነው ደግሞ እንኳን ሰላም ቆያችሁኝ። በርቺ እያላችሁ ለምታበረታቱኝ እህቶቼ በኮመንትም በላይክም በሁሉም ነገር ለምታደርጉልኝ እህቶቼ ብዙ እህቶቼ ቪዲዮን ከጀመርኩበት ሰዓት ጀምሮ አብራችሁኝ በኮሜንትም ሆነ በእውነት በቃ በቃላት መግለጽ የማልችሉ እህቶቼ ያላችሁ በቃ በርቺ፣ ጠንክሪ፣ ወደፊት ሂጂ እያላችሁ የምታበረታቱኝ እህቶቼ ያላችሁ እግዚአብሔር ያክብርልኝ እያልኩ ወደ ቪዲዮ ይገባለሁ። ይኸው እዚህ ጋር እንግዲህ አስረዳችኋለሁ። ቪዲዮ ዛሬ ይዤ የመጣሁት ብረት ድስቶችን በጠቅላላ እዚህ ጋር ደርድሬ ያው ካልታላችሁ በእውነት እንደኔ ትማሩበታላችሁ ብዬ ነው እንደኔ እና አውጥቼ ልጥለው ነው ይሄንን ሁሉ እንግዲህ ለመጣል ብዬ ነው ይሄንን ቪዲዮ ልሰራላችሁ የፈለኩት። እንደውም ግማሹን አውጥቼ ጥየዋለሁ። የተወሰነውን አላሰብኩትም ነበረ እንደዚህ ቪዲዮ ሰራበታለሁ ብዬ። ለምን ቪዲዮውን ላይክ እንትን አደርጋለሁ ብዬ ልጠቀምበት ሳይሆን በእውነት ትጠቀሙበታላችሁ ብዬ ነው ይሄን ይዤላችሁ የመጣሁት። እነዚህ እንግዲህ ብረት ድስቶች የናቸው ስጠቀምበት የነበረው። በቃ በእውነት ነው የምልሽ፣ በጣም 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 ነው የተቸገርኩት። እና ብረት ድስት ስገዛ ላይክ ሲያስቸግረኝ በጣም በቃ ስቸገር ነበር። እና ለብዙ ጊዜ ለምን እኔ በቃ ብረት ድስት ስገዛ በቃ ቂጡ ሲአርፍኝ የሆነ ነገር ሲሆን በቃ በጣም ተቸግሬ ነበር። እና ለብዙ ጊዜ ብረት ድስት ስቀያይር ነው የኖርኩት። እና እንደኔ ለተቸገሩት እህቶቼ ካሉ ብዬ ነው ይሄንን ቪዲዮ በቃ በእውነት ይዤላችሁ የመጣሁት። እርግጠኛ ነኝ ትጠቀሙበት አላችሁ። ያው ወደዛ ወደ ጠጋ ጠጋ አድርጌ ላሳያችሁ ፈልጌ ነው። እና በጣም ነው የተቸገርኩት። አንዱ ይሄኛው ቆንጆ ነው ብዬ ገዛለው። ይሄንን ቆንጆ ነው ብዬ ስገዛው ይሄው እንደምታዩት ውስጡ በቃ እንደዚህ ተፋፋቀ። በቃ እንደምታዩት በጣም ያሁን አዲስ ብረት ድስት ነው። እንደምታዩት በጣም ቆንጆ ብረት ድስት ነው ብዬ ነው የገዛው ስገዛ። ውስጡ ግን በቃ በእውነት በቃ ምግብ ለትንሽ ደቂቃ የሆነ ለሁለት ደቂቃ እጃችሁን ካሳረፋችሁ በጣም ነው የሚያሳርረው። እና በቃ በጣም ተቸገርኩ ብረት ድስት ማለት ነው በእውነት በቃ እንዴት ብዬ ልንገራችሁ። ሁል ጊዜ ነው የምቸገረው። እና ምስርም ስሰራ ምንም ነገር ስሰራ በቃ በጣም ነው የምቸገረው። እና ስለዚህ የቀያየርኩ ብረት ድስት እገዛለሁ ማለት ነው። ስለዚህ በቃ ይሄ በቃ አያችሁት ውስጡ እንዴት እንደተፈቀፈቀ በቃ በጣም ልጥል እየወሰንኩበት ማለት ነው። ስለዚህ ልጥል ዛሬ በቃ የወሰንኩበት በቃ ምንም ነገር የሚረባ ብረት ድስት አይደለም። ይሄ ውስጡ እንደምታዩት በቃ ፍቅፍቅ ነው የሚለው ወጥ ስትሰሩ። በዛ ላይ ደግሞ ወጥ መያዙን እና ማሳረሩን ሳይሆን ከዚህ ላይ ተፈቅፍቆ የሚወጣው ነገር ወደ ሆዳችን ይገባል እና ያ ደግሞ ምንድን ነው የሚሆነው? ለበሽታ እንጋለጣለን። በቃ ብዙ ነገር በብዙ ነገር በበሽታ እንጋለጣለን። እና ይህንን እንደምታዩት ይሄው እንደዚህ አይነት በቃ ስገዛ ከዛ ደግሞ በቃ ይሄኛውን ደግሞ ስትቼ ደግሞ ይሄኛውን ስገዛ ይሁን እንደምታዩት ይሄም የማይረባ ነው። ሽንኩርት በቃ ለሁለት ደቂቃ እጃችሁን ካሳረፋችሁ ድብን ነው የሚያደርገው። ከዛ ይሄ ሲያሳርርብኝ ደግሞ አስቡ እንግዲህ ከልጅ ጋር ሆናችሁ በቃ ልፋት ላይ ድካም ነው። ከስራ መታችሁ አታርፉም። ቤት ውስጥም ታበስላላችሁ ምናምን እንደኔ ከሆናችሁ ከልጅ ጋር በቃ በጣም ነው በቃ የምቸገረው እና እንደኔ የተቸገራችሁ ካላችሁ ብዬ ነው ይህን ቪዲዮ በእውነት ላሳያችሁ የፈለኩት። እና
ያው እንደምታዩት በቃ በጣም ነው በቃ የምቸገረውና ከስራ ደግሞ ይመጥቼ ልክ ጣድ አድርጌ ልሰራ ስል ያሳረርብኛል ማለት ነው። እና በጣም ከዛ ደግሞ እሱ ሽንኩርት ደፍቼ ደግሞ በቃ በጣም በቃ ሌላ ብረት ድስት ደግሞ ቀይሬ ላይክ ልሰራ ስፈልግ ደግሞ በቃ ብረት ድስቱ ተመሳሳይ በቃ እያያችሁት ነው እንግዲህ። አሁን ይሄ ብረት ድስት በጣም ወፍራም ቆንጆ ብረት ድስት የሚባል ነው፣ ግን ውስጡን ይዩት። በቃ የማይረባ ብረት ድስት፣ በቃ ዝም ብሎ ብረት ድስት፣ በቃ የሚያስጠላ በቃ ይኸው እንደምታዩት። ስለዚህ እኔ ይሄን በቃ አልፈልገውም በቃ መጣል አለብኝ ብዬ ወሰንኩኝ። ይሄም እንደምታዩት ነው፣ በቃ እንደዚህ አዲስ ነው እንደምታዩት። በቃ ምን ብዬ ልንገራችሁ፣ ውስጡ ግን ድብን ነው የሚያደርገው፣ በቃ እርር ነው የሚያደርገው። እና ስለዚህ በቃ እንደኔ ወይ ይማሩበታል ብዬ ነው በቃ ይሄን ቪዲዮ ለእናንተ ያልኩት። አሁን የዚህኛውን የሚገርማችሁ ነገር የዚህኛውን ብረት ድስት ይሄ ነው መጥበሻው። እዚህ ጋርም ደግሞ ይሄው እንደምታዩት መጥበሻው እንደምታዩት ነው። ሁላችሁ እዩት፣ ምንም ነገር ሳልጠቀምበት ይሄው እንደምታዩት ይሄና ይሄ አንድ አይነት ነው። በጣም በሚገርማችሁ ሁኔታ የዚህ ብረት ድስት ነው እንትኑ ማለት ነው፣ ይሄ የዚህ ብረት ድስት ነው። ስለዚህ አሁን ይሄ ምንም አይጠቅመኝም፣ እኔ ወደ ጋርቤጅ ለመጣል ብዬ ነው ማለት ነው። ይሄንን እናንተ ላሳያችሁ የፈለግኩት ያው እንደኔ በጣም የተቸገራችሁ ካላችሁ ብዬ ነው። ይሄንን ከቤቴ ውስጥ ሁሉንም አውጥቼ እጥለዋለሁ ማለት ነው። ከዛ ይሄ የዶሮ መስሪያ የነበረ በጣም በቃ ወፍራም ብረት ድስት ነው። የሚገርማችሁ ቆንጆ ብዬ የተገዛ ብረት ድስት ውስጡን ይዩት። በእውነት በጣም ነው የተቸገርኩት። እና በቃ እንደኔ የተቸገራችሁ ካላችሁ እስኪ ብረት ድስት መላ በሉኝ ብዬ ነው ይዤላችሁ የመጣሁት። እኔ እንግዲህ ምን እንዳዘጋጀውኝ ያሳያችኋለሁ። ይሄንን ጥለሽ ምን ልትጠቀሚ ነው ብላችሁ ልጠይቁኝ ትችላላችሁ። እጥለዋለሁ በቃ እዚህ ጋር ያለውን በጠቅላላ ነው የምጥለው። ያው አንድ በአንድ ካሳየኋችሁ በጣም ረጅም እንዳይሆንባችሁ ቪዲዮ፣ ምናልባት በቃ ትንሽ በቃ ሻል ያለ ብዬ የማስበው ይሄ መጥበሻ ነው። በቃ ትንሽ ቆንጆ በቃ ቢያንስ እንኳን ከዚህ እቃ ውስጥ አስቀራለሁ ብዬ ያሰብኩት ካለኝ እቃ ውስጥ ይሄንን ነው ማለት ነው። እነዚህ ሁለቱም ሜቢ ላስቀር እችላለሁ፣ ከዛ ውጭ ሁሉንም እጥለዋለሁ ማለት ነው። ይሄም አይረባም፣ የእውነት የምላችሁ በቃ ስታዩት ብረት ድስቱ ቆንጆ ይመስላል፣ ግን በቃ ምንም ነገር አያሰራም። ስለዚህ እንዳለ ይህንን አውጥቼ እጥላለሁ። ከዛ ጥለሽስ ምን ልትጠቀሚ ነው ልትሉኝ ትችላላችሁ። ምን እንደምጠቀም ይሄን ላነሳሳና መልሼ ያሳያችኋለሁ። ስለዚህ እንግዲህ ያው ዛሬ ለመጠቀም የፈለኩት ይሄው እንደምታዩት እዚህ ጋር አዲስ ብረት ድስት ገዝቻለሁ። እንግዲህ ያው ለምንድነው መጀመሪያ ላይ ሞክሬው ነው የገዛሁት ይሄን ብረት ድስት። ትንሿን ገዝቼ በጣም ትንሽዬዋን ገዝቼ ያቺ ትንሿን መጀመሪያ ሽሮ ሰርቼበት ቆንጆ መሆኗን ሳይ ሽንኩርት አያሳርርም ምን አይልም፣ በጣም ቆንጆ ብረት ድስት ነው። በጣም በጣም ቆንጆ ብረት ድስት ናቸው። እና የቤቴን እቃ ሁሉ አውጥቼ ልጥልበት የወሰንኩት ብረት ድስቱን በጣም አይቼ ወድቼው ኦንላይንም ሳየው በጣም ሬቱ ከፍተኛ ነው። በጣም ቆንጆ ብረት ድስት ነው። ስለዚህ እችኛዋን መጀመሪያ ገዝቼ ለሽሮ ሞክሬው ቆንጆ ብረት ድስት ናት። ከዛ ትላልቆችን መግዛት ጀመርኩ ማለት ነው። ውስጡ ይሄንን ይመስላል። ይሄንን ይኸውላችሁ እንዴት እንደሚያምር በጣም ቆንጆ ብረት ድስት ነው። ይሄንንም ያው ባለፈው ሰርቼበት አለው ለልጄ ልደት ብዬ የሰራሁበት ብረት ድስት ይሄ ነው ማለት ነው። በእውነት እንትን ከምላችሁ በፊት ውስጡ የተለያየ ነው ሁሉም ማለት ነው። ይሄኛው ትልቁ ደግሞ ይሄንን ይመስላል። ውስጡ የሚፈረፈር አይነት አይደለም። በጣም ቆንጆ ብረት ድስት ነው። ብረት ድስትነቱም በጣም ቆንጆ ነው። የቂጡም እንደምታዩት ቆንጆ ብረት ድስት፣ በጣም ቆንጆ ብረት ድስት ነው። ከወደዳችሁት እንግዲህ እኔ ከሮዝ ነው የገዛሁት እያንዳንዱን ብረት ድስት። እናንተም ከወደዳችሁት ብዬ ነው ይሄን ሼር ላረጋችሁ የፈለግኩት። በጣም ቆንጆ ብረት ድስት ነው። በጣም ትወዱታላችሁ። ሌላ አታግበሰብሱም። ሁሉ ጊዜ በቃ ሌላ በቃ ይሄ ይሆናል ይሄ ይሆናል በቃ ይሄን ወድጀዋለሁ ይሄንን ብላችሁ ሌላ ይዛችሁ አትመጡም። ይሄ ብረት ድስት በእውነት ነው የምላችሁ፣ ግዙትና እኔን ትወቅሱኛላችሁ። በጣም ቆንጆ ነው። ሞክሬ እኔም ሴት ልጅ ነኝ፣ በቃ መከራዬን ሳይ ነው ብረት ድስት ስቀያይር ቆይቼ መጨረሻ ላይ ይሄንን ያገኘሁት። እንግዲህ የገዛሁትን ሁሉንም አሳያችኋለሁ፣ በጣም ምን ያህል እንደወደድኩት ብረት ድስቱ ማለት ነው፣ እንዴት እንደገዛሁት ይሁት እስቲ እናንተ ራሱ እንግዲህ ታዩታላችሁ። እያያችሁት እዚህ ጋር የውስጥ በሶስት ደረጃ ይሄንን ይመስላል። ከዛ ደግሞ ከዛ ይሄው እዚህ ጋር ደግሞ እንደምታዩት በጥቁርም አለው ይሄ ነገር። በነገራችን ላይ ከወደዳችሁት ይሄው እዚህ ጋር በጥቁር አለው እንደምታዩት፣ ይሄው በጥቁር እንደዚህ በጥቁር አለው እንደዚህ በጥቁር አለው ማለት ነው። በጥቁር አለው
በብሉ ከለር አለው በየሎ አለው በጣም በብዙ ከለር ስላለው እኔ ከመውደድ የተነሳ በእውነት እንላችሁና በጣም ከመውደድ የተነሳ ስንት እንደገዛው በእውነት እንምላችሁ አሳያችኋለሁ ላሳያችሁ ሁሉንም ስለዚህ ይሄው እንደምታዩት እነዛን ሁሉንም ጥዬ እነዚህን ነው ማለት ነው ያነሳዋቸው እንደምታዩት ይሄው እናንተም ብታዩት በጣም ነው በቃ እንዴ ብላችሁ የምትሉትና እናንተም እንደዚህ በከለር እንደዚህ በአይነት ከለርም አላቸው ብሉ አለው የሎ አለው ከፈለጋችሁ ያው ሮዝ ቃ እንግዲህ ያው በብዛት ቶሎ አይገኝም ካገኛችሁ ደግሞ በጣም ቆንጆ ነው መጥበሻ አላቸው አይውላችሁ እንደዚህ መታማመር በአዲስ ታያችኋል ውስጣ የለሽሮ ለልጆች ልጅ ያለበት ቤት እንግዲህ ያው ብዙ ትገዛላችሁ መጥበሻዋ ደግሞ እቺን ትመስላለች ዮሐንስ ያለችዋ ይሄኛው ከስር ያለው መጥበሻ ነው እንደገና ደግሞ ይሄኛውም ከስር ያለው እንደው ይከታ እንግዲህ ያው ያንጋጋዋችሁ ነው ይሄኛው መጥበሻ ነው እንደምታዩት ይታያል ብዬ አስባለሁ ይሄኛው መጥበሻ ነው እንግዲህ እኔ አሁን ስንት ገዝቻለሁ ማለት ነው 1 2 3 4 5 6 7 8 9 10 11 12 13 ስለዚህ 14 15 ይሄው እዚጋ አንዳለ 15 ገዝቻለሁ ማለት ነው እንደዚህ በሚታዩት በደረጃ 15 ብረድስቶችና መጥበሻዎቹን ገዝቻለሁ በእውነት በጣም ስለወደድኩት ነው ይሄንን እንግዲህ ያው እንደዚህ የገዛሁት እናንተ በሌላ ከለር ማረክ ትችላላችሁ እኔ በዚህኛው ከለር ነው የገዛሁት በጣም ብዙ አይነት ከለሮች አሉት እርግጠኛ ነኝ በጣም ተወዱታላችሁ ብዬ ነው ያሰብኩት ይሄንን ብረድስት እንግዲህ ያው እናንተ እንደ እንትን ከዚህ ውስጥ እንግዲህ ያው እንደ ትምህርት ተወስዱታላችሁ ብዬ ነው የተቸገረ ሰው ሊኖር ይችላል ዝም ብዬ ለምን ከምጥለው ለዩቲዩብ ቤተሰቦቼ አላሳያቸውም ሼር ላርጋቸው እንደኔ የተቸገረ ሰው እንደኔ ላይክ ብዙ በቃ የተሰቃየ ይኖራል በብረድስት ብዬ ይሄ ነው ይዤላችሁ የመጣሁት ስለዚህ የዛሬ ቪዲዮ እርግጠኛ ነኝ ተምራችሁበታል ብዬ ትወዱታላችሁ ከዚህ ቪዲዮ አንዱን ነገር ትወስዱታላችሁ ብዬ ነው በቪዲዮ መልክ የሰራሁላችሁ የእውነቴን ነው የምላችሁ የሚሰራ አይነት አይደለም ግን ያው እኔ ግን እንደኔ በቃ ይጠቀሙበት ይሁን እንደ ብዬ ነው ይዤላችሁ የመጣሁት ይሄንን ይመስላል ያኛውን እንግዲህ ከቤቴ አስወግቻለሁ ብረድስቶቹን እነዚህኞቹን አሁንም ሞር ይሄንን ብረድስት ፈልጌ እገዛለሁ ማለት ነው እናንተም እንደኔ እንግዲህ ከተቸገራችሁ ይሄን ብረድስት እንድትጠቀሙት ብዬ ነው በጣም ቆንጆ ብረድስት ነው ትወዱታላችሁ እርግጠኛ ነኝ ከገዛችሁ በኋላ ደግሞ በኮሜንት ትገልጹልኛላችሁ የዛሬ ቪዲዮ እንግዲህ ይሄንን ይመስላል ተምራችሁበታል ትጠቀሙበታላችሁ ገዝታችሁ ደግሞ ዜድ ተጠቅመናል ብላችሁ ትጽፉልኛላችሁ ብዬ ነው ምጠብቀው ሰላም ሁኑልኝ እግዚአብሔር አገራችንን ይጠብቅልን አገራችን ዞሮ መግቢያችን ናት ፍቅርና ሰላም ይስጠን ፍቅር ሲኖር ሰላም ሲኖር ነው አገር የምትኖረውና እግዚአብሔር ፍቅርና ሰላም ይስጠን ሰላም ሁኑልኝ ቻው ባይ ባይ ቀጣይ ቪዲዮ እስከምንገናኝ ቻው